ሰላም ሰላም፣ እንዴት ናችሁ? እንዴት ቻናላችሁ ተከታታዮች? ይህ ፓፒዮን ነኝ። ይህ ፓፒዮን ኢምፓየር የዩቱብ ቻናላችሁ ነው። በዚህ ቻናል ውስጥ ገብታችሁ የተለያዩ ትምህርቶች መውሰድ ትችላላችሁ። ሳይኮሎጂ እየሰጡ ነው፣ የኔ ጓደኞች ፊልዶች እየሰጡ ነው። ኢንተርፕሪነርሺፕ መከታተል የምትፈልጉ ልጆች ኢንተርፕሪነርሺፕ አጠቃላይ ዩቱብ ላይ ተቀምጦላችኋል። ፊዚክስ መማር የምትፈልጉ ልጆች በቀጣይ ፖለቲካል ቲንኪንግ፣ ማቲስ፣ እነዚህ ሁሉ የምንለቅ ስለሆነ ጆይን በማድረግ ሰብስክራይብ በማድረግ ላይክ እና ሼር በማድረግ እኛ የምንለቃቸውን ቲቶሪያሎች መጠቀም ትችላላችሁ። ሌላው ደግሞ እኛ ከስክሪን ጀርባ ሆነን እናንተ ከስክሪኑ በሌላ ሊኖ ሳይት ሆናችሁ በኮሚኒቲ እንድንማማር ስንሳሳትም እንድታረሙ ልክ እንደናንተ አስተማሪዎች ሳይሆን ተማሪዎች ስለሆነ እየተማማረን አንድ ላይ የምንቀጥለው ፓርት ስለሆነ ድጋፍ አካሪ ላይ ዛሬ ባለፉት አቆም ነው ቪዲዮ የምንቀጥለው። ባለፉት ስለዳሚች ፐርስፔክቲቭ እያየን ነበር። ዛሬ ደግሞ ስለ ሶሾ ካልቸራል ፐርስፔክቲቭ እናያለን። ልብ በሉ ሳይኮሎጂ ፖሊስ ቻፕተር አምስት ፖይንቶች አሉ። አምስቱ ፖይንቶች ውስጥ የሶስተኛው ፖይንት ላይ ያለ ነው ሜጀር ፐርስፔክቲቭ ኦፍ ሳይኮሎጂ የምንለው። በሁለት ቦታ ከፍለን ነበር፣ ኤርሊ ስኩል ኦፍ ቶት ወይም ኤርሊ ፐርስፔክቲቭ እና ሞደርን ፐርስፔክቲቭ ብለን በሁለት ቦታ ከፍለናል። ኤርሊ ፐርስፔክቲቭን አምስቱ አይተን ጨርሰናል። ሞደርን ፐርስፔክቲቭ መጀመሪያ ላይ ያየናቸው ሳይኮዳይናሚክ ፐርስፔክቲቭ አለ፣ ከዛ ቢሄቪራል ፐርስፔክቲቭ፣ ዴን ባዮሎጂካል ፐርስፔክቲቭ ነው። ዛሬ ደግሞ ሶሾ ካልቸራል ፐርስፔክቲቭ እናያለን ማለት ነው። ባለፈው ለማስታወስ ያህል ባዮሎጂካል ፐርስፔክቲቭ የምንለው ኢዝ ፐርስፔክቲቭ ቤዝድ ኦን ዳ አይዲያ ዛ ሴይስ ሂውማን ቢሄቪየር ኢዝ ኦል ዘ ሪዛልት ኦፍ ብሬን ኤንድ ብሬን ኬሚካልስ ብለን ነበር። በዛሬ ደግሞ ስለ ሶሾ ካልቸራል ፐርስፔክቲቭ እናያለን። ሰው አኮርዲንግ ቱ ሶሾ ካልቸራል ፐርስፔክቲቭ ሂውማን ቢሄቪየር ሪዛልት ኦፍ ሶሻል ኢንተራክሽን ካልቸራል ቫሊዩስ ብሎ ያስባሉ። ምንድን ነው እሱ? ይሄ ሁለት ነገሮች አሉ። የመጀመሪያው ዴር ኢዝ ሶሻል ኢንተራክሽን፣ ኢን ሰከንድ ዋን ኢዝ ዴር ኢዝ ካልቸራል ቫሊዩ። አኮርዲንግ ቱ ሶሻል ሳይኮሎጂስትስ ሂውማን ቢሄቪየር ኢዝ ኮኔክትድ ዊዝ አወር ሶሻል ኢንተራክሽን። ዳት ሚንስ ፎር ኤግዛምፕል ዴር ኢዝ ኤ ቢሂንግ ዛት ሴይስ ጓደኛህን ንገረኝ ማንነትህን ንገረኝ ይባላል። እና በዚህ ብሄር አማካኝነት ምን ነው የሚያስረዳው? ሰዎች ባይ ኔቸር ከጓደኞቻቸው የሚከስሙት ከቤተሰቦቻቸው የሚከስሙት ከአካባቢያቸው ከቤተክርስቲያን አስተማሪዎቻቸው የሚቀስሟቸው የተለያዩ እሳቤዎች አሉ። እነዚህ እሳቤዎች የሰዎች ማንነትን የመቅረጽ ሚና አላቸው ማለት ነው። የሰዎች ማንነት በመቅረጽ ላይ ጉልህ ሚና ይጫወታሉ። ስለዚህ አዘር ፊሽ ካኖት ቢ ዊዛውት ወተር፣ ሂውማን ቢሄቪየር ካኖት ቢ ኤክስፕሌንድ ዊዛውት ሶሻል ኢንተራክሽን ኤንድ ካልቸራል ቫሊዩስ ብለው ነው ሞቲቬሽን ናቸው ማለት ነው። ሶሾ ካልቸራል ሞቲቬሽን አንድ ትልቁ ሞቲቬሽን ናቸው። ሶሾ ካልቸራል ሰፖርቲቭ ወይም ሰፖርተር ኦፍ ሶሾ ካልቸራል ፐርስፔክቲቭ ከሆነ አንድ ሰው መጀመሪያ ሊነገራቸው የሚችለው ይሄ ምን ነካ ሳይኮሎጂ ስትገልጸው፣ ሳይኮሎጂ ሹድ ቢ አኮርዲንግ ቱ ሳይኮሎጂ ሂውማን ቢሄቪየር ሹድ ቢ ቤዝድ ኦን ሶሻል ኢንተራክሽን ካልቸራል ቫሊዩስ መሆን አለበት። ለምን ስንለው ምክንያቱም አሳ ከውሃ ውጭ መኖር እንደማይችል የሰው ልጅ ባህሪ ከሶሻሉና ከቫሊዩ ካልቸራል ቫሊዩ ሊወጣ አይችልም። ማህበራዊነታችን ሳይገባበት ባህል ያወረሰን ሲወጣ ሲወርድ ሲዋረድ ያለ ባህል ማንነታችን ውስጥ የራሱ የሆነ ቦታ ይኖረዋል። እነዚህን ነገሮች ሳንናገር ስለ ሂውማን ቢሄቪየር ዝም ብለን ስለ አንኮንሽስ ፓርት ኦፍ ማይንድ ወይም ብሬን ኬሚካል ወይም ደግሞ ጀስት ኢንቫይሮመንታል ፋክተር ነው ልንል አንችልም። ሂውማን ቢሄቪየር ለመናገር የግዴታ ሶሻል ኢንተራክሽን ማወቅ መቻል አለብን። እንዲሁም በእነሱ ሀሳብ በሶሾ ካልቸራል ፐርስፔክቲቭ ሌላው ገለመል የሚለውን ፓርት ትተውት ሂውማን ቢሄቪየር ኢዝ ኦል ዘ ሪዛልት ኦፍ ሶሻል ኢንተራክሽን ኢን ዘ ካልቸራል ቫሊዩስ ብለው ነው የሚያምኑት ማለት ነው። ስለዚህ ሁለቱም ነገሮች ያዙልን፣ ሶሻል ኢንተራክሽን እና ካልቸራል ቫሊዩስ። ሶሻል ሳይኮሎጂስቶች ኤግዛምን ሶሻል ሪሌሽንስ ላይክ the relation between us and our family, the relation between us and our friends, our lovers, ከነዚህ ሁሉ ያሉትን ኤግዛምን ያደርጋል ማን? ሶሻል ሳይኮሎጂስቶች ማለት ነው። ካልቸራል ሳይኮሎጂስትስ ደግሞ ሀው ካልቸራል ሉስ ኢን ቫሊዩስ አፌክት ሂውማን ፊሊንግ ሂውማን ኢሞሽን ሂውማን ቢሄቪየር ኢንቨስቲጌት ያደርጋል ወይም ኤግዛም ያደርጋሉ ማለት ነው። በሚቀጥለው ቪዲዮ ዩኒቨርሲቲ አሁን ሁማኒስቲክ አፕሮች እንመለከታለን። እስካሁን ያላችሁት እያንዳንዱ
todo school of thought, güey, es sistema huevo expressing something like kind of like psychotic behavior psychodynamic perspective ምንም አይመለከተውም according to psychodynamic perspective ባህሪያችን በውስጥ ውስጥ ያለው ከተማ ወይም በዘገምተኛ ያለው ከተማ ነው የሚመሰረተው ወይም የሚሰራው ብለ ያማራል psychodynamic perspective ያሁን ልክ አይደለም behavioral perspective environmental factor ልክ አይደለም biological perspective brain na brain impact human behavior determine ያደርጋ ልክ አይደለም sociocultural perspective the human behavior is no have no connection with social and environmental man social and cultural values human behavior is a result of our free will below as well humanistic approach ማለት ወይ humanistic perspective እስካሁን ከላይ ካየናችሁ ሳይንቱ ለየት ያለ ሳይ humanistic approach ነው ወይ humanistic perspective humanistic perspective ምንድነው እሱ የሚለው ሌሎችን ሁሉ እንዳለ ተካረላችሁ ብሎ የራሱ ሐሳብ ምንድነው እሱ የሚለው በቀጣይ ቪዲዮ ምን መለከት ይሆናል ቲንክስ ፎር ዋችንግ ዶንት ፎርጌት ቱ ሰብስክራይብ አፕ ዮር ነምበር አም ሴይንግ